Hello, hi. እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ቱና ማዮ ሰላድ ነው። በጣም አሪፍ ምርጥ ሲምፕል ቀላል በ10 ደቂቃ ውስጥ ሰርታችሁ የምትመገቡት ነው። እንዴት እንደምንሰራ ምን እንዳለኝ እገልጻለሁ። እሺ እዚህ ጋር ያሉኝ ነገሮች እገልጻለሁ። እዚህ ጋር በቆሎ አለኝ፣ የቆርቆሮን ተጠቀምኩትኝ። እሱንም በደንብ አርጋችሁ ጠቡ። እዚህ ጋር የተቀቀለ 2 እንቁላል አለኝ። እዚህ ጋር ፔፐር ወይም ትልቁ ቃሪያ አለኝ። እዚህ ጋር ፍሬሽ ቲማቲም አለኝ። እዚህ ጋር ማዮኔዝ አለኝ 2 የሾርባ ማንኪያ ነው የተጠቀምኩትኝ። እዚህ ጋር ደግሞ ኩከምበር ወይም ኪያር አለኝ። እዚህ ጋር ቱና አለኝ። ስለ ቱና ላወራችሁ ፈልጋለሁ። ቱና ስትጠቀሙ ለሰላጣ ጥሩ ነው ኳሊቲ ማለት ውድ የሆነ ብትገዙ ጥሩ ነው ማለት ነው። ለፓስታ ቢሆን ችግር የለም። ለሰላጣ ሲሆን ግን ቱና ጥሩና ኳሊቲ ቱና ተጠቀሙ። እዚህ ጋር ፓስሊን አለኝ። እዚህ ጋር ደግሞ ሽንኩርት አለኝ። አሁን ወደ አሰራሩ እንሄዳለን። ተወዱታላችሁ። ምርጥ ሰላጣ ነው። እሺ ንጹህ ሳህን ታዘጋጃላችሁ። ከዛ ቱና አስቀምጫለሁ። ምን እንጨምራለን መሰላችሁ? እንቁላላችንን እንደዚህ እንቆራርጣለን። ከዛ በኋላ እንጨምራለን። በቆሎ እንጨምራለን። ቢንስ እንጨምራለን። በነገራችን ላይ የፈለጋችሁትን ነገር መጨመር ይችላልላችሁ። የፈለጋችሁትን አትክልት እኔ ያለኝ ነው የተጠቀምኩት። ሽንኩርት እንጨምራለን። ቲማቲም እንጨምራለን። ኩከምበር ወይም ኪያር እንጨምራለን። ፓርስሊ ወይም ኮሪያንዳር መጨመር ይችላልላችሁ። እንጨምራለን። ከዛ ጥቁር ቅመም እንጨምራለን። ከዛ ምን እንጨምራለን? ማዮኔዝ እንጨምራለን። ማዮኔዝን ጨምረን ሚክስ እናደርጋለን ማለት ነው። ከዛ በጠረጴዛ ዙሪያ እንገናኛለን ማለት ነው። በጣም ምርጥና አሪፍ ሰላጣ ነው። ትወዱታላችሁ። ሰርታችሁ ተመገቡ። ምርጥ ቪዲዮ ነው። በቀላሉ የምትሰሩት ነው። ይሄን እንደባልቃለሁ። ከዛ በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ ክሪስፒ አይስበርግ ሌተስ እዚህ ጋር አለኝ። ከዛ ቀጣዩ አብረን እናያለን። እሺ ይኸውላችሁ ቱና ማዮኔዝ ሰላጡ እንደዚህ አምሮ ይሄው እንቁላል ከቶፓለው በጣም አሪፍ ሰላጣ አድርጌበታለሁ። በጣም ቆንጆ ቺሊ ያለው የፈለጋችሁትን መርጣችሁ እናንተ ማረክ ትችላላችሁ። የዛሬ ቪዲዮ ይሄ ቀላል በጣም ምርጥ ሰርታችሁ የምትመገቡት ቤት ውስጥ በቀላሉ ኢዚ ዌይ ግን እንደነገርኳችሁ ቱና ስትጠቀሙ ጥሩ ቱና ተጠቀሙ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር ማዮኔዝ ሰላጣዬ፣ የቱና ሰላጣዬ። በሌላ ስራ እስከምንገናኝ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። የዛሬ ይሄ ነበር ቪዲዮ። ቻው